ክርስቶስም በወንጌል ላይ ምን ይላል? እስመ እምተረፈ ልብ ይነብብ አፍ፣ ከልብ ሞልቶ ሲተርፍ አንደበት ይናገራል ይላል። ስለዚህ አንድ ሰው የሚናገረው የሚያስበውን ነገር ነው። በአላህና በመጨረሻ ቀን በቅያማ ቀን ያመነ ሰው ጥሩን ነገር ይናገር ወይም ዝም ይበል ነው። ታላቁ መጽሐፍ የእግዚአብሔር ቃል አንደበት እሳት ነው፣ የፍጥረትን ሩጫ ያቃጥላል። ለመልካም ንግግር ዋጋ ለመስጠት አንዳንድ ጊዜ ተሳዳቢዎችን ሊያበረታታና እነሱን ሊያሳፋ ይችላል። አለ አግባብ ድግ ብለህ ሰውን ስም ማንሳት፣ ሰውን መዝለፍ፣ የሰው ክብር መንካት በዚህ ላይ አታበለ። አላህ ሱብሃነሁ ወተዓላ ሰው እያቆሰለን ሆዴ ባዶ ነው የሚል ሰው ጥይትም እኮ ተኩሶ ከወጣ በኋላ ቃታው ባዶ ነው መሬት የሚወድቅ። የማይሰደቡ ሰዎች ሁሉ ይሰደባሉ። የማይሰደቡ ተቋሞች ሁሉ ይሰደባሉ። የሃይማኖት ሰዎች፣ ፖለቲካ ሰዎች፣ ታዋቂ ሰዎች፣ ሰው ትልቅ ብሎ የሚያስባቸው ሰዎች ሲያጠፉ ከባድ ነው። የሰው ልጅ ከሌሎች ፍጥረታት ከሚለይበት ባህሪያቶች ውስጥ አንዱ ሀሳብና ስሜቱን በንግግር መግለጽ መቻሉ ነው። አንደበት የመልካምና የክፉ የሚገነባና የሚያፈርስ የሚተክልና የሚነቅል የሚያበረታና የሚያደክም ተስፋ የሚሞላና ተስፋ የሚያስቆርጥ የውስጣዊ ተቃርኖ መፍሰሻ ቦይ ነው። አንደበትን መግዛት ከሰውም ከፈጣሪም ጋር ተስማምቶ መኖሪያ አይነተኛ ጥበብ በመሆኑም ከመናገር በፊት ማስተዋል እንደሚገባ ቅዱሳን መጻሕፍትም የግብረ ገቡ ዓለምም ይመክራሉ። ከአፍ የወጣ ቃል እንደተሰ የተሰነዘረ ሰይፍ ከማቁሰል መመለሻ ብልሃት የለውም። የሰይፍ ቁስል ሲውል ሲያድር ሲሽር፣ በክፉ ቃል የሚፈጠር ቁስል ግን ጠባሳውን ከአይምሮ ለመፋቅ በእጅጉ ይፈትናል። ኢትዮጵያውያን ስድብና ክፉ ቃልን የሚያነውሩ፣ ቁጥብ ንግግርን እንደ መልካም ሴት የያዙ፣ ወንድምን እንደ ራስ በመውደድ ሌላው ላይ ያልተገባ ነገር ከማድረግ በመከልከል ወርቃማ ሰማያዊ ትእዛዞች የኖሩ ህዝቦች ናቸው። እኚህ ትእዛዞች ከአካላዊ ጥቃት ባለፈ ባልንጀራን በክፉ ንግግር ከማቁሰል ከመቆጠብ ጋር ሰፊ ተዛምዷል አላቸው። እንግዲህ በመጽሐፍ ቅዱስ ውስጥ ያሉት ህግጋት በሁለት ነው የሚጠቃለሉት። በአጠቃላይ በብሉይ ኪዳንም በአዲስ ኪዳንም ያሉት ህግጋት በሁለት ይጠቃለላሉ። የመጀመሪያው ፈጣሪን ስለመውደድ ነው፣ እግዚአብሔርን ስለመውደድ ነው። ሁለተኛ ደግሞ ወንድምን ስለመውደድ ነው፣ ወንድምህትን ስለመውደድ ነው። ባልንጀራ እንደ ራስ አድርጎ መውደድ ማለት እኛ የምንፈልጋቸውን በጎ ነገሮች ሁሉ ያም ባልንጀራችን እንዲያገኝ መመኘት፣ ለዛ መጣር ነው፣ እንዲሳካለት መጣር ነው። ስለዚህ የሰው ልጅ ከማይፈልጋቸው ነገሮች መካከል አንደኛው ክፉ ቃልን መስማት ነው። እና ክፉ ቃል መስማት በጣም ከባድ ነው። የሰው ልጅ ነፍስ ያቆስላል። እኛ እንድንሰደብ ክፉ ቃል እንዲነገር አንፈልግም። ስለዚህ ወንድሞቻችንም እንዲሰደቡ ክፉ ቃል ጆሯቸው እንዲሰማ መፍቀድ የለብንም። ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? መን ካነ ዩእሚኑ ቢላሂ ወልየውም ልአኺሪ ፈሊየቁል ኸይረን አው ሊየስሙት። በአላህና በመጨረሻ ቀን በቅያማ ቀን ያመነ ሰው ጥሩን ነገር ይናገር ወይም ዝም ይበል ነው። ተዝንበት ይሄ ነው። እንደውም ሌላ የአረብ አባባል አለ፣ ጀራሃቱ ሲናን ለሀል ቲአም ወላ ያልታሙ ማጀራህ ሊሳን ይላል። የጥርስ ቁስል ይሽራል ይላል። አንድ ሰው በጥርሱ ቢያቆስል አንተን ቢያደማህም ስጋህን ቢቆርጥም ትሽራለህ፣ ግን የምላስ ቁስል አይሽርም አይሽርም። እና ስለዚህ ምላሳችን መጠንቀቅ ግድ እንደሆነ ነው። ሌላውን ሰው መጉዳት ወይም ደግሞ በንግግር ሌላውን ሰው ማቁሰል ወይም ደግሞ ባልንጀራ ላይ የሆነ ነገር ማድረግ የመንፈሳዊ መሰጠቅ ወይ መንፈሳዊ ችግር ውጤት ነው። ስለዚህ በጣም ትልልቅ ሰባሪ ቃሎችን ከአንደበታቸው ወጥተው ባልንጀሮቻቸው የሚጎዱ ሰዎች አሉ። እነዚህ ሰዎች መንፈሳዊ ችግር ውስጥ ነው ያሉት። አንደበት እሳት እንደሆነ አያውቁ። ታላቁ መጽሐፍ የእግዚአብሔር ቃል አንደበት እሳት ነው፣ የፍጥረትን ሩጫ ያቃጥላል። በአንደበት ውስጥ ሁለቱም መርዝ የሞላበት ብልቃጥ ነው ይላል። ስለዚህ ሞትም ህይወትም በረከትም እርግማንም በምላስ እጅ ላይ አለ እና ሰዎች የሚያወጡትና የሚዘሩትን ነገር በጣም በማስተዋል ማድረግ ይኖርባቸዋል። የስነ ምግባርና ግብረ ገብ እሳቤዎች የተወለዱት ከሃይማኖቶች የጋራ እሴቶች ነው። እኚህ እሴቶች ከህግና ስልጣኔ በፊት ኢትዮጵያውያን ለዘመናት በጋራ እንዲኖሩ አስችለዋል። ፈጣሪንና የመጨረሻዋን ቀን ፍርድ መፍራት ግፍንና ስርዓት አልበኝነትን ለማድረግ በእጅጉ አግዟል። ስለ መልካምና ክፉ ምላስም ዕለት ዕለት በየቤተ እምነቶቹ ተሰብኳል። ክርስቶስም በወንጌል ምን ይላል? እስመ እምተረፈ ልብ ይነብብ አፍ፣ ከልብ ሞልቶ ሲተርፍ አንደበት ይናገራል ይላል። ስለዚህ አንድ ሰው የሚናገረው የሚያስበውን ነገር ነው። ለንግግሮቻችን የመጀመሪያዎቹ ኃላፊነት ወሳጆች እኛ ነን። በነገራችን ላይ አሁን ድርጊት ቢሆን ለምሳሌ ድርጊት ቢሆን ሰው ድርጊትን መቆጣጠር ይችላል። ሌላኛው ሰው የሚያደርገው ብቻ ሳይሆን ተመልካቹ ሰው መቆጣጠር ይችላል። አይናችንን ማየት ባልፈለግንበት ጊዜ ልንከር ነው እንችላለን። ስለዚህ ያ የሚደረገውን ነገር አናይም ማለት ነው። ግን ጆሮአችን እንደምትመለከተው የሚታጠፈ አይደለም። በፈለግን ጊዜ ልናጥፈው በፈለግን ጊዜ ልንከፍተው አንችልም። ስለዚህ ጆሮን በተመለከተ
ከሚሰማው ሰው ይበለጣ የሚናገረው ሰው ሐላፊነት የሚወስደው ምክንያቱም የሚናገረው ሰው መዝጋትም መክፈትም ይችላል አንደበቱ አላህ Subhanahu Ta'ala በቁርአን ምንድነው የሚለው ማ ያልፊዙ ሚን ቀውሊን ኢላ ለደይሂ ረቂቡን አቲድ ማንኛውም ቃላት ንግግር ከሰው አፍ በሚወጣው ነገር ላይ ዘጋቢ አለና ተጠንቀቁ ነው ረቂብነት በመላእክቶች አሉ ክፉን ተናገር ኸይርን መጥፎን ተናገር ይዘገብ ይመዘገባል የውመል ቂያማ ኢቅራ ኪታበከ كفى بنفسك لوم حسيبا يبالا يراسه من دراسه عم بتبالا له معناتنا ስለዚህ ከዚህ አንጻ ማንኛውም ሰው ምላሱ እንዲቆጥብ እንደሚገባ الله سبحانه وتعالى በቁርአን ይነግሩናል እንደዚሁ ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው አስቀምጦታል ማለትነው አንዳንድ ሰዎች ይላሉ እንደውም እኔ አፌ ነው ሆዴ ባዶ ነው እናም ይላሉ እንዴ ምን ማለት ነው ላለው ሆዴ ባዶ ነው የሚባል ነገር የለም አንደበታችሁ የምታወጡት ነገር አስተውሉ አንደበትን የማይገራ ሰው ነው እየተናገረ ሰው ያቆሰለኝ ሆዴ ባዶ ነው የሚል ሰው ነው ጥይትም እኮ ተኩሶ ቆጣ በኋላ ቃታ ባዶ ነው መሬት የሚወድቅ ሄዶ የሚሰራው ግን ሰውን ይገላል ሰውን ያጠፋል እዚህ ካንደበት የሚወጣው ነገር መጥጥንቃቂ ያስፈልጋል ክፉ ንግግር በተለይም መልካም ሰዎች ላይ መራር ሀዘን ይፈጥራል ያልተገባ ነቀፌታ ክብርቱ ዱላ ይልቅ ያማል ይህም ብዙዎችን ከራስ አልፎ ለወገን ከመትርፍ ገንቢ ስራ አሰናክሎ ሲያስቀራቸው ጥቂቶች ግን በትዕግስት በማስተዋልና በጽናት ተሻግረውት ለዓለም ብርሃን ለመሆን በቅተዋል ክርስቶስ እኛን ለማዳን ሰው ሆኖ በመጣባቸው ግዚያቶች ሁሉ ያልታመመበት ጊዜ የለም ገና ከጽንስ ጀምሮ እናቱን አይሁድ በጣም ይቃወሙ ነበር ከተወለደም በኋላ ደግሞ ክርስቶስን ይሄ የጠራቢ ዮሴፍ ልጅ አይደለም ይላሉ ለማናናቂ ሞክሩ ነበር አይሁድ በኋላም ደግሞ ከ30 ዘመኑ ጀምሮ ደግሞ ወደ አገልግሎት በይፋ ከወጣ በኋላ ሲያስተምር ብዙ ታምራትን ሲያደርግ ደግሞ ሚነቅፉባቸው የራሳቸው የሆነ ስድብ ነበራቸው አይሁድ ደግሞ ትንሽ ጠንከር አድርገው ነው ሲሳደቡትና አንድ ጊዜ ክርስቶስ ለምሳሌ አጋንንትን ሲያወጣ አይሱ በአጋንንት አለቃ ቤልዜቡል ብለው የሚጠሩት የዝንቦች አምላክ ብለው አይሁድ የሚጠሩት ያጋንንት አለቃም ይባላልና በቤልዜቡል ወይም በአጋንንት አለቃ ከርሱ ጋር እየተመካከረ ከሱ ጋር እየተነጋገረ በአጋንንት አለቃ አጋንንትን ያወጣል በማለት ክርስቶስን ተችተውት ነበር ሰድበውት ነበር እና ለዚህ ስድብ በርግጥ ክርስቶስ የመለሰላቸውም ስድብ በጣም የሚያስደንቅ ነው ቀና ነው ማለት ስድብን በስድብ አይደለም ክርስቶስ ሲመልስ የነበረው በሌላ ጊዜ ደግሞ ይህ ሰው ልክ ክፉ መንፈስ ይዞ እንደሚያናገረው እንደ ሳምራዊ ሰው አይደለም ንግግር ይሏል ክርስቶስ እና ክፉ መንፈስ ያዛቸው ሰዎች ለንግግራቸው ኃላፊነት እንደማይወስዱ ቢናገሩ ማንንም ያደምጣቸው እንደሌለ እንደው በበላያቸው ያደረ ክፉ መንፈስ ነው የሚያናገራቸው እንደሚባለው ክርስቶስንም ልክ እንደዚህ ያሲያናንቁት ትመለከታለህ ነብያችን ሰለላሁ ዐለይሂ ወሰለም ወደ ነብይነት ከመጣቸው በስተፊት በጣም ጥሩ ህዝብ ዘንድ ተወዳጅ ነበሩ ስማቸው መሐመድ ነበር ሰለላሁ ዐለይሂ ወሰለም ከዛ በኋላ አረቦቹ ካለች ስነ መግባር ካላቸው ደግነት ካለ ታማኝ ተነሳ መሐመድ አልአሚን አሏቸው አሚን ተመረውላቸው ታማኙ መሐመድ ማለት ነው 40 አመታቸው ላይ ሲደርሱ አላህ ወደ ስልጣና መንበር ሲልካቸው ሐቅን ለማድረስ ሲነሱ እነዛን ስሞች ሁሉ ጠፍተው ውሸታም ጦንቃይ እብድ ይተባሉ ከመሐመድ አሚንነት ከታማኝ ሆኖ ከመሐመድ ተመለሰ ውሸታሙ ካህኑ ሳሂሩ ደግምታይ ብዙ ትብሉ ተባሉ ስለዚህ ምንድነው የሚያስተምረው ቢሰራ ይሄ መባላቸው ግን ከሳቸው አገዳቸው ወይ ነው አላገዳቸው ዛሬ ወላጆች ልጆቻቸውን በጣም ጸያፍ ስድብ ሰድቧቸው ድባቸው ተሰብሮ ኔጋ ብዙ ወጣቶች ይመጣሉ እናቴ እንደዚህ ብላ ይነሾይ ብየንም ጠይቀው አይደለም በቃ ታያታ ያለ ስም አንተ ዮብ ነው ስም አንተ ከበደ ብላ ቤት ላለ እንዴ በቃ ስም አይደለም ኖ ነው አይደለም ነው ማለት ያለብን ጠንካሮች መሆን አለብን ሚለን አይጠፋም እንዳልኩ ሰው በተለይ መልካም ስራ የምትሰራ ከሆነ በጎስ ተጽኖ እየፈጠርክ ከሆነ ማህበረሰብ የምታገለግል ከሆነ ያስከው ጽድቅ ከሆነ ያስከው ሰማያዊ ስራ ከሆነ እግዚአብሔር የሚወደው ከሆነ አንደኛ ያጋንንት ሰልፋል መንፈስ ይዋጋል ሁለተኛ ደግሞ መንፈሱም ይጠቀምባቸው ሰዎች ይሄንን ማድረግ የሚችሉ የሚፈልጉ ግን ያልቻሉ ሰዎች ይበሳጩባል ባለንበት ዘመን በተለይ የማህበራዊ የትስስር ገጾች መስፋፋትን ተከትሎ ስድብና ተሳዳቢዎች አደባባይ ወጥተዋል ቤተ እምነቶች የሃይማኖት አባቶች ወላጆች መሪዎች በአጠቃላይ የማይሰደብ አካል የለም ክፉ ንግግር በቀላሉ መታወቂያና በቶሎ መክበሪያ ሁነኛ አቋራጭ መንገድ ተደርጎም የተያዘ ይመስላል ኖርና ብልግና ይህን ጉልበት እንዴት አገኙ
ለመልካም ንግግር ዋጋ ለመስጠት አንዳንድ ጊዜ ተሳዳቢዎችን ሊያበረታታና እነሱን ሊያሳፋ ይችላልና ብዙ ጊዜ የሆነ ሰው መጥቶ መልካም ነገር ሲናገር ወይ አድርባይ ወይ ደሞ እንደው ልጎደድ ብሎ ወይ ለመሸንገል አርገን እናስባለን እና ብዙ ጊዜ ለሚናገረው መልካም ነገር ጥሩ የሆነ ዋጋ አንሰጠው ስለዚህ ለመልካም ንግግር ዋጋ ባልሰጠን ቁጥር የከፍ ይያል የነገሰ የሚመጣው ክፉ ንግግር ነው ወይም ክፉ ተናጋሪዎች የተሻለ መድረክ ያገኙ ይመጣሉ እና የመጀመሪያው እሱ ነው ሁለተኛ ክፉ መናገርን እንደ መቀም እንደ መዝናኛ ወይም እንደ ቀልድ እየቆጠረ ነው መተናል ስለዚህ ባጭሩ ለመታወቅ አንድ ሰው ጥሩ ነገር ከመስራት የሚያጽና የሚያነጽ ነገር ከማድረግ ይልቅ ወጥቶ ቢሳደብ ሾርት ካት ለሱ በጣም አጭር መንገር ነው ለሱ የሚሆነውና ያ በጣም ወደዛ ይወሰደን ይመስለኛል የተኛውም አካል የተኛውም ሰው ሃይማኖቱ ላይ ሃይማኖት በሚያዘው የተኛውም ሃይማኖት ይኑር በዛ ስነ መግባት አንጹ ቢያርግና ቢመጣ ይሄ ውድቀት አይመጣም ይሄ ያለውን አሁን ያለውን ነገር እንዳልከው አይፈጠርም ለዚህ ደግሞ አስተዋጽኦ ያደረገ ነገሮች አሉ ኢትዮጵያ የራሷ ሴት የራሷ ወግ ባህል ያላት ሀገር ነበረች ከዛ ወጣ ብለን የዓላማቱን የተለያየ ዓለም ባህል እያመጣን ጥሩንም መጥፎንም ስንዲውንም ክርዳዱን አንድ ላይ ስለሆነ ትልቁ ችግር ያ ነው በግድለሽነት የተወከው ባዶ ቤት ወይ ባዶ መሬት ምን እንዲሆን የፈለከው ገባ በጣም ብዙ ሰው የማይረዳው ነገር ይሄንን ነው ምንም ካልሰራህ እኮ አረም የሚባል ይበቅልልሃል ዛሬ የምናያቸው ነገሮች ሁሉ አረም ናቸው እቴ እንደዚህ ይባላል እንዴ ብለም ደነግጥበት ነገር አላየህም አትገረምም እስቲ ቼክ አድርግ በቃ ዝም ብለህ ትልቅ ግቢ ባዶ ግቢ እጠራውና ዝም ብለህ ባዶ ሜዳ ኳስ ሜዳ ምን ልጥ ያለው ዝጋና አስቀምጦ 3 አመት ካጥሩ የሚበልጥ ነገር አድጎ ታገኛለህ ስሙ ምን እንደሆነ ማጣቀው አዳዲስ ነገሮች ይበቅላል እሱ ምንድነው ያለ መስራት ውጤት ስለዚህ ዛሬ የምናያቸው ይሄንን በእርቁጭ ብሎ የሚጽፈው የሚናገረው ሰውዬ ምንድነው ካልከ ያለ መስራት ውጤት ከዚህ በፊት አጸያፊ የሆኑ ቋንቋዎችን መጠቀም ያስወግዛል ያስጠይቃል የሚያስቀጣበትም ጊዜ አለ በአሁኑ ጊዜ ግን ይሄ አይነቱ ስርዓትና ህግ በመላላቱ ምክንያት አጸያፊ የሆኑ ቋንቋዎችን እንሰማለን ቃላቶችን እንሰማለን ስድቦችን እንሰማለን የማይሰደቡ ሰዎች ሁሉ ይሰደባሉ የማይሰደቡ ተቋሞች ሁሉ ይሰደባሉ ይሄ ስርዓት አጥነትን ወይም ደግሞ ጋጠ ወጥነትን እያሰፋ የሚሄድ በመሆኑ በጣም የሚያሳስብ ነገር ነው ብያስባለሁ ያልተገቡ የማያንጹ ሐሰት የሆኑ ሰዎችን ለክፉ ድርጊት የሚያነሳሱና የሚከፋፍሉ ንግግሮችን ያለ ሐፍረትና ፍርሃት የሚናገሩ ግለሰቦች ተዋቂ ሰዎች የሃይማኖት አባቶች ሰባኪዎች ፖለቲከኞች የመገናኛ ብዙሃን ባለሙያዎችና የመንግስት ባለስልጣናት መበራከት በህዝቦች መካከል አለመተማመንን መናናቅን መጠራጠርንና ጥላቻን እየፈጠረ ይገኛል ከዚህም አልፎ ህዝብን ያለ ፍርሃት መልሶ ለመድገም በሚያጸይፉ ቃላት የሚዘልፉና የሚያንቋሽሹ ግለሰቦችም ተበራክተዋል ይህ ሃይባያጣ የጥላቻ ንግግር ቀጣዩ ትውልድ ሰብእና ላይ የሚፈጥረው አሉታዊ ተጽዕኖ እንደ ሀገር ዋጋ እንዳያስከፍል ቆም ብሎ ማሰብ ይገባል መጻፍ ሁሉ ሳትግደል የሚለው በብዙ ነው የሚተረጉሙ ሊቃውንት በብዙ ይተረጉሙታልና ከነዚያ መካከለ አንደኛው ሰው እንደተባለው የሚገደለው ስጋው ብቻ አይደለም መንፈሱም ይገደላል መንፈስ ይጠፋል አንዳንድ የሰው መንፈስ ታጠፋል በቃል ስለዚህ መግደል በንግግር በቃልም ጭምር ነው ማለት ነው እና ክብደቱ እንደዛ ነው አንድ ሰው ክፉ ነገር ሲናገርና በጣም ብዙ ሰዎችን ደግሞ በዋል ሰብስቦ ክፉ ሲናገር ሁለቱ ያለው ክብደት እንዴት ነው ከተባለ አንድ ሰውና ብዙ ሰው በመግደል መካከለ ያለው ክብደት ነው አንድ ሰው ወጥቶ በሶሻል ሚዲያ በመገናኛ ብዙሃን ላይ ወጥቶ ክፉ በተናገረ ቁጥር የሆነ ማህበረሰብን የሆነ አካልን የሚጎዳ ክፉ ነገር በተናገረ ቁጥር የሚገርለው የሚያቀጭጨው በጣም ብዙ ትውልድ እንዳለ ማሰብ ይተበቀበታል እኛ አላህ Subhanahu Wa Ta'ala የሚያዘን ቁርአኑ ላይ ተአወኑ አለል ቢሪ ወተቀዋል በመልካም ስራ ላይና ፈጣሪን በመፍራት ላይ ተባበሩ ማለት ተመካከሩ ተዋወቱ ስበርሳችሁ መልካም ስራ ፈጣሪን ፍራ ወላ ተአወኑ አትተባበሩ ተባበሩ አትሁኑ አለል ኢስሚ ወል ዑድዋን በወንጀል ላይ ድንበር በመዋፍ ላይ ወንጀል ላይ ተባባሪ አትሆኑ
إلى الله سبحانه وتعالى دبر ما عرفنا ماله على أقرب بدك قبله سون سي سون سمان سات سون مزلف يسون كبر منكات بس لا أتبع إلى الله سبحانه وتعالى مثلا عنده هنا بوستال هو زلفه يعني شير ترى قال له بس أنت متحد جزالة ما تنو إلى وانجلنا تماما بمكاكلاتش الدين وريارة كانوا عندها قرد يو متساسبو يا يندي يندي لاشك أرس برسابرو متساناس لنا بتين ورنو ما بريس توتشين يهدكو سو بفرات سقات من ديوم دك مو مليت نفتر مكنيات ونول سلزي عندك ألد ميسر ونا قروش بمولود يتيامة تعلو من عندها قرد كفتني يا سقات علي نقري أو بتلاقي دموت اللي لقسا وش سيات أفو ميامة تتدامج بتأم تلك ሚሰሙ ሰዎች የሃይማኖት ሰዎች ፖለቲካ ሰዎች ታዋቂ ሰዎች ሰው ትልቅ ብሎ የሚያስባቸው ሰዎች ሲያጠፉ ከባድ ነው ያልከፈልነው ዋጋ አለብዬ አልገምትም አገዳድሎናል አፋይቶናል አባልቶናል በነበረን ድህነት ላይ ድህነት ጨምሮብናል አዋርዶናል ቁመናችንን አበላሽቷል ይሄ ተራ ነገር አይደለም ተራ ችግር አይደለም መሰረታዊ የሆነ ችግር ነው እንዳንግባባ ከዚህ የበለጠ የከፋ ችግር እንዳይመጣብን የሚያደርገን ነገር ስለሆነ በተቻለ መጠን እንዲህ አይነቱን ነገር ለማስወገድ ከላይ እስከታች መፋለም ያስፈልጋል ብዬ አስባለሁ ልዩነት ተፈጥሯዊ ነው በሐሳብ መለያየት እንኳን ከ100 ሚሊዮን በሚበልጥ ህዝብ ውስጥ ቀርቶ በቤተሰብ መካከልም ማስቀረት አይቻልም ሰው ከራሱ ጋር እንኳን የማይስማማበት እልፍ ጉዳይ አለው ከክፉ ንግግርና ስድብ በመለስ አለመስማማትንና ልዩነትን በተገራ መንገድ መፍታት ለሚቻልባቸው የምክክርና የሽምግልና መንገዶችም ቅድሚያ መስጠት ይገባል በመጽሐፍ ቅዱስ ትምህርት ባጠቃላይ ሰው ሳይግባባ ሲቀር አለመግባባቱን የሚፈታበት ብቻኛው መንገድ ንግግር እና ወንድሞቹን እህቶቹን ያው ያልተግባቡትን ሰዎች ምን ለማለት ፈልገው ነው ብሎ በእነሱ ጫማ ቆሞ መረዳት መቻል ነው እና ውይይት ንግግር በጣም ትልቅ ቦታ አለው እንኳን ሰውና ሰው ቀርቶ ራሱ እግዚአብሔር እንኳን አሁን እግዚአብሔር በሰራው ስተት የለበትም የሚያደርጋቸው ነገሮች ሁሉ ትክክል ናቸው እግዚአብሔር ግን የሚገርመው ግን ምን ብሏል ኑን ንዋቀስ ይላል የሰራዊት ጌታ እግዚአብሔር ይላል ንዋቀስ እንነጋገር እግዚአብሔር እንነጋገር ካለ እኛ እንደዛ ማንልበት ምክንያት የለንም ነውና ሰው እንኳን ከሰው ጋር ያለውን ግንኙነት አንዳንድ ጊዜ እግዚአብሔር ትክክል አላደረገም ሊል ይችላል ሰው ደፋር ስለሆነና ትክክል አላደረከም የምትሉኝ ከሆነ ኑና ንዋቀስ ነው እግዚአብሔር የሚለውና ይሄ አፕሮች ለኛ ነው የሚሰራ ግጭቶችን እንዴት አድርገናቻችለን አግባብተን ፈታለን ነው ለምሳሌ ባልና ሚስት ቢጋጩ ላላላ እንግዲህ ብዙ ጊዜ አብሮ የሚኖሩ ከባልና ከባልና ሚስት የሚቀርብ ነገር የለም ለአንድ ሴት ከነት አባት የሚቀርባት ባለዋ ነው ለአንድ ወንድ እንደዛው አይደለም እንዴ እነ ሰዎች አጋጣሚ ቢጋጩ እንዲያርግ መፍታት እንዳለብን ቁርአን አስቀምጧል ሽምግልና እንዴት መናገር እንዳለብን በመቀጠልም ፈአስሊሁ በይነ አኽወይኩም ይላል ወነውያቱ መሐከል ላይ ሱልህ እርቃውሩ ይላል አስታርቁ ይላል ሁለት ራስ ተካሶ ፍርድ ቤት ሄደው ወተወርዱ ከነገሩ ጥቅም በሰላም በሽምግልና ምን ወጥም ሳይወጡ ግን ሳይባክሉ ጉልታቸውን ሳይጨርሱ በሽምግልና ቢጨርሱ ጥሩ ይሆናል መጽሐፍ ቅዱስ ሲናገር በያዕቆብ ራፍ 1 ቁጥር 19 ላይ ሰው ሁሉ ለመስማት የፈጠነ ይሁን ከዛ ደግሞ ለመናገር የዘገየ ይሁን ከዛ ለቁጣ የዘገየ ይሁን ነው ብዙ ሰው ምንድነው ችግሩ አይሰማ ይናገራል ለምንድነው የሚናገረው ላልሰማው ነው ስለዚህ ምን ሆነ በመካከላችን ባቢሎን በሳሎን ባቢሎን በሃገር ባቢሎን በከተማ ሰርተን ቁጫል ቋንቋ የተደባለቀ ማህበረሰብ እርስ በርስ ምን እንደምናወራ ማንሰማ ምን እንደምንፈልግ ማናቅ እርስ በርስ የተምታታበት የብድ ከተማ ሆኖ ቁጫል ስለዚህ መስማትን መሰረት ማድረግ አለበት ትውልድን በመልካም ስነ ምግባር ከማነጻ አንጻር በተሰብ የሃይማኖት ተቋማት ትምህርት ቤቶች የኪነ ጥበብ ባለሙያዎች የህግ ተቋማትና ሌሎችም በልጆች አስተዳደግ ላይ ከፍተኛ ሸራ ያላቸው ባለድርሻ አካላት ዘርፈ ብዙ ስራዎች ይተበቀባቸዋል ሁሉ ጊዜ ልጅ ችግር አፈታትን ለወደሱ ለሚመጣ ለማናቸውም ጥያቄዎች መልስ መስጠትን የሚማረው ኮላጆችና ከትምህርት ቤት መምህራን እና ፓተርኑን ካንተ ነው የሚወስደው ማለት ነው ለምሳሌ አንድ ሰው ሲያጠፋ ለምሳሌ ያ ልጅ አጠፋ ሲያጠፋ ያ ያጠፋውን ጥፋት እንዴት አርገ ነው መታረመው የልጁ ከሰደብከው ለልጁ ምን ያስተማርከው ነው
ከስተቱን ሊታረም ብቻ ያረከው ሳይሆን የሆነ ሰው መጥቶ አንተ ላይ በደል ሲፈጽም ወይም ሲያጠፋ ትሪት ማድረግ ያለብህ እንደዚህ ነው ስደበው እንዲህ አድርገው ፊዚካሊም አቢዩዝ አርገው ይያል ነው ምን መጣው ማለት ነው ስለዚህ በጣም ጥንቃቄ ማድረግ ያስፈልጋልና በልጆቻችን ፊት ምን እናደርጋቸው ነገሮች ሁሉ እነሱ ሞዴሎች ናቸው ትምህርት ቤት ውስጥ ሊያስተምር የሰበሰባቸውን ተማሪዎቹን ያስተማረ ጥፋት ሲያጠፉ ወይም ሲረብሹ ሚሳደብ ከሆነ የጠየቀውን ጥያቄ ተማሪው ሳይመልስ ሲቀር አንተ ማይገባ ይያል ሚሳደብ ከሆነ እኛ አሁን እዚህ ማን ተክሶ ስድቦች የሚያወጣ ከሆነ ካንደበቱ ይሄ አስተማሪ ልጁን ያስተማረ ያለው ስድብ ነው ማለት ነው ስድብ በሰሩት የምትዋደዱበት ሆነ ነገር ማካ ሰላም የሚያወርድ ነገር ፍቅር የሚያመጣ ነገር ልንገራችሁ አንብ ይሰለሰለው አው እንደተባለው እንግዳውማ አፍሹ ሰላማ በይነኩም በሐከላችሁ ላይ ሰላምን ዘርጉ በማ ላይ አላማን አረፍተው ምን ለምታሪፍ በምታቀሙ በማታቀሙ ሰው ላይ ሰላም ደናደርክ ደናደርሽ መባባላ ብዙ አሉ። ይሄን አብዙ ይሄ ማላችሁ ያል ዘርጉ አላምዱ። ዛሬ ጋር ለምጣህዋል ግን የምትጠቀው ሰው ዘመድ ጎረቤት ይያይ አልፋል። ደናደርክ ወይ ደናዋል ከያባባሉ። ሰው ወደ ቤት ተመልሶ ህፃናት ልጆቹ ይሄ የሚባልና የማይባል ነገር እንዲያቅ ካላረገ ትናንትና የነበረው ሞራል እኮ የሰሩ ሰዎች ስለነበሩ ነው። ትናንትና ወላጅ ይሰራ ነበር አበላልህን ያህል አስተኛኝህ በሁለት ጉንጫ ይበላን ብለ በጥፊ ተመተ ሰው በሁለት እጅ ነው የሚጨበጠው ተብለ ትልቅ ሰው አንተ አይባልም ተብለ ትልቅ ሰው ሲመጣ ወንበር ለቀቅ ተብለ ስታወራ ፍን ገጥመህ ስትበላ እንደዚህ አድርግ ተብለ ነው ትልቅ ሰው ሲመጣ ተነስተ ብለ ነው ኖር ብለ ነው ትልቅ ሰው አንቱ ነው የሚባለው ማታቀውን ትልቅ ሰው ቃግዘ ነው ተልከ ነው ምግር ምከት መጣ ወላጅ ከዛስ ትምህርት ቤት በጣም አላፊነት ወስዶ አስተማሪ ይሰራ ነበር አስተማሪ እንደ ልጅ ያይህ ነበር አስተማሪ ፈርተ ግራና ቀኝ አይተ ነው ብስኩት የምትገዛው በፍራንክ ዋጋ ከፍለው ይሰሩ ነበር ጎረቤት ይሰራ ነበር ሚዲያ ይሰራ ነበር ኤዲት ተደርጎ ነው ያንዳንዱ ነገር ሚዲያ ላይ የሚመጣው ሙዚቃ ቢሰራ የሙዚቀኞቹ ዘፈን ተደምጦ ወደ ውጪ ለላከ ወጥል ሳንሱር ተደርጎ እኔ አስታውሳለሁ ለባለቤት ጋር የጮኛዬ በነበረች ጊዜ ለሷ ሙዚቃ ለመላክ አቡነ ጴጥሮስ እጄ ሳንሱር ቁጭ ብዬ ሶስት ሙዚቃ ተሰምቶ ማተም ተደርጎልኝ እኔ ላኩበት ጊዜ አለ። ኃላፊነት የሚሰማው ሰው ነበር። አሁን ማንንም የሚጨነቀው ገንዘብ ያምጣ እንጂ ቪው ያግኝ እንጂ ለትውልድ ይታሰባል ወይ? የሃይማኖት ተቋም የሃይማኖት ተቋም እንጂ የፖለቲካ ተቋም አይደለም። የፖለቲካ ተቋም የፖለቲካ እንጂ የሃይማኖት ተቋም አይደለም። ሁሉም ተቋም ራሱን ሆኖ መገኘት አለበት ሲባል እያንዳንዱ የራሱን ስራ መስራት አለበት የተፈጠረበት ምክንያት አለው የሚጠበቅበት ነገር አለ ሀገር የሚጠብቅበት ህዝብ የሚጠብቅበት ትውልድ የሚጠብቅበት ከእያንዳንዱ ተቋም አለ በዛ ዙሪያ ከፍተኛ የሆነ ስራ መስራት ይጠበቅባቸዋል ክፉ ቃል ግላዊ የስነ ባህሪ ችግር ብቻ ሳይሆን በፍጥነት የሚዛመት ወረርሽኝ ጭምር ነው። እናት ላይ ያነጣጠሩ ያልተገቡ ስድቦች ከአሜሪካ ፊልምና ሙዚቃዎች ወደ ጥቂት ተመልካቾች ከዚያም እድሜ ሳይለዩ ወደ ብዙሃኑ አፍ መግባታቸውን ልብ ይሏል። የሚታይና የሚጨበጥ ነገር ሁሉ በማይታዩ ቃላቶች እንደሚሰራ የተገነዘበ ማህበረሰብም ለቃላት ተገቢውን ዋጋ ይሰጣል። ያለ መልካም ቃል መከባበር፣ ያለ መከባበር መደማመጥ፣ ያለ መደማመጥ መግባባት ያለ መግባባት ለአንድ ዓላማ መቆም ያለ አንድ ዓላማም ጠንካራ ሀገር መገንባት አይታሰብም።